ቀደም እንዳነሱት የኢትዮጵያ ህዝብ መሪዎቹን መርጦ አያውቅም። በተለያየ ሁኔታ መጥተዋል። ዶክተር አብይ አህመድም ራሳቸው በምርጫ አልመጡም፣ በህዝብ ምርጫ አልመጡም። በፓርቲያቸው ውስጥ በተደረገ ምርጫ ነው የመጡት። ስለዚህ የኢትዮጵያ ህዝብ አንድና አንድ ተጋድሎ፣ ጠቅላይ ሚኒስትሩም ራሳቸው ተደጋግመው እንደሚናገሩት አንድና አንድ ህልማቸው ዲሞክራሲያዊ ምርጫ በሀገሪቱ ላይ ማምጣት እንደሆነ ይታወቃል። ህዝቡም የኢትዮጵያ ህዝብም የሚጠብቀው እንዲሁ መሪውን ራሱ መርጦ መርጫዋለሁ ፈለገውን ያርግ የሚለው ጉጉት እንዳለበት ይታወቃል። ይህን ምን ለማለት ፈልገው ነው? በህዝቡ ላይ የምርጫ ባህል የለንም አንችልበትም አይነት እንድምታ ያለው ንግግር ሲናገሩ ምን ለማለት ፈልገው ነው? ከዚህ መንግስት ሀሳብ ጋር ሳይጣረስቦትም ወይ? ከአይደንቲቲ ፖለቲካ ወደ አይዲያ ፖለቲካ መሸጋገር አለብን ብዬ ያነሳሁት ነገር አለ። ያንን የምንልበት ምክንያቶች አሉ። በኢትዮጵያ የአይደንቲቲ ፖለቲካ ዋነኛው ጥያቄ እኩልነት ነው። ወደ ሌላ ጥያቄ አልፋለሁ። እርስዎ በሰላ ብዕሮት ኦህዴድን በመተቸት ይታወቁ ነበረ ከዚህ ቀደም። ከመቼው ነው በኦህዴድ ፍቅር አሁን የከነፉት የሚል ጥያቄ ተነስቶበታል። መልሳሉት? ኢትዮጵያ ውስጥ ከሆነ የምንኖረው ገባኝ። ድርጅቶቹን እናውቃቸዋለን። አሁን ውጭ ያሉትን እነኚህ ራሳቸውን እንዴት በምን አይዲዮሎጂ ላይ ቤዝ እንዳደረጉ አሁን አንቺን ብጠይቅሽ፣ እዚህ ጋዜጠኛ ነሽ፣ አታውቂም።